بيت مصحف تاريخ في إثيوبيا كازي هيلي سلاسي زمن منغست يجمرال ميازي 27 كن 1936 عامت مهرت الأنبابيان كفت يهونو يقدمو ومذكر بهونو متزريو إثيوبيا بيت مصحف تنا بيت مزاقبت إيدرنسي يمجمرو إثيوبيا بيت مصحف تنو بزمنات ليونتب يبيت مصحف ترقت النالوط مشاشالو تنياس هايامتوال አዲስ ዋልታ ቴሌቪዥንም በግዚያት ልዩነት መመንደግ ብሎ መሻሻልን ያሳየ የመጣውን የንባብ ስፍራዎች ለውጥ ከግምጭት ጓዳው አኑሯል። ለመሆኑ በኢትዮጵያ የቤተ መጻሕፍት ታሪክ ውስጥ መነሻውና መድረሻው ሂደቱ ምን ይመስላል? የቴክኖሎጂ ሽግግሩ ብሎ ዘመናዊ ሽሪ ድርሳናት ቅርስነትና የዲጂታል ቤተ መጻሕፍት መስፋፋት ትላንትና ዛሬ ምን ይመስላል ስንል በዘመናት መካከል ለንቃኝ ወደናል። እስያሁን ደሞ ከዚህ ሁሉ አመታስ በኋላ በመዲናችን አዲስ አበባ የሚገኙ የንባብ ስፍራዎች ምን አይነት ለውጦችን አስመዘገቡ የሚለው ለነመለከስ ነው። ከዚህ ሁሉ አመታት በኋላ የንባብ ባህላችንን ለማሳደግ የሚረዱ የንባብ ስፍራዎቻችን ምን ይመስላሉ? ምን አይነት ለውጦችን አስመዘገቡ የሚለው ለነመለከት የመዲናችን ድምቀት የሆነው የአብርሆት ቤተ መጻሕፍት ተገኝተናል። ታዲያ የንባብ ስፍራዎችን ወይም ደግሞ ቤተ መጻሕፍቶችን እንዲህ ባማረ መልኩ መገንባት አንባቢ ትውልድ ከመፍጠር የትውልድ የንባብ ባህልን ከማሳደግ ረገድ ምን አይነት አስተዋጽኦ ይኖር ይሆን? እስቲ ከተጠቃሚዎች እንጠይቃለን። ከዚህ በፊት ማነበው ላይክ የትምህርት ምናምን ከሆነ የዩኒቨርሲቲ ላይብረሪ ነበር የምጠቀመው። ካልሆነ ደግሞ ዶርም ነበር ማለት። ዶርም ሲሆን ግን ቴንሽን ቦክስ የሚባል ነገር አለ ዶርም ውስጥ፣ እሱ ነው የምንጠቀመው። ዩኒቨርሲቲ ሳልሄድ በፊት እዚህ ዞን 6 ነው ስናነብ የነበረው። እንደዚህ ዲጂታል መሄድም በቃ እንደዚህ አይመችም። በርግጥ አለ በጣም ጠባብ ነው። እንደዚህ ስፔስ እንኳን ምን ቀመጥበት ለማግኘት ጧት ሁለት ሰዓት ግዴታ ማግኘት ነበረብን። ለማንበብ ብዙ ጊዜ ይቸገር ነበር። ጫጫታ ያው ከተማችን ብዙ ጫጫታ ያለበት ቦታ ነው። ጸጥታ ያለ ስፍራ ለማግኘት ይከብዳል እና ይሄ በከተማው መሃል ለሁሉም በማካከለ ቦታ እንደዚህ አይነት ጸጥ ያለ ቦታ ብዙ ቫራይቲ መጻፍ ያለበት ቦታ ከጋዜጣ ጀምሮ ሁሉም ነገር ያለበት ቦታ ማግኘት ደስ ይላል እና አብሮት በመከፈቱ እመጣለሁ በየሳምንቱ የምፈልገው ነገር አንባለሁ። ተማሪ ነኝ ለስራ የሚያስፈልጉ ነገሮች አያለሁ። አንደኛ ለማንበብ ስንፈልግ የመጀመሪያው ሁኔታ አካባቢያችን ያለው ሁኔታ በጣም ወሳኝ ነው በያስባለሁ። ጸጥታ መሆኑ ብቻ ሳይሆን አጠገብ የሚያነብሰው ካለ እኔም አነባለሁ። አብሮ ሲሆን ግን ከአጠገብ የሚያነብሰው ነው ያለው። አብዛኛው ጊዜ ፊልም ምናምን የሚያይ ሰው አይኖርም። ሌላም ስራ ላይ ያለ ሰው ስለማይኖር ጸጥ ብለን ጸጥ ባለበት ሁኔታ ለማንበብ በጣም ይመቻል። ቦታው በጣም ነው ደስ የሚለው። በደንብ ትኩረት አድርጎ ለማንበብ እንትን ይጋብዛል ቦታው። ፕላስ ደግሞ ያሉት መጻሕፍቶች የምትፈልጋቸው ሪፈር ማድረግ የምትፈልጋቸው ነገሮች ብዙ ነገሮች እዚህ የተሟላ ስለሆነ እና እንዳየሁት ከሆነ ደግሞ በደንብ ትኩረት ሰብስቦ ለማንበብ የሚረዳ ቦታ ነው። ውበቱም ኳሊቲውም የጠበቀ ስለሆነ በጣም አሪፍ ነው። መጻሕፍቶቹም በጣም አሪፎች ናቸው። አሁን ይሄ የማነበው የስድስተኛ ሂሳብ ነውና በጣም አሪፍ ነው። ለኛም ለሁላችንም አሁን ለምሳሌ ከፈተና መልስ እዚህ ነው እንራሱ ምን መጥ ምክንያቱም ለቀጣይ ቀን ወይ ፈተና ምናምን ስለሚኖር እዚህ ነው መጣው። እንደዚህ አይነት ቦታ ደግሞ መኖሩ ትልቅ ሁሉ ኢትዮጵያዊ አምሮ ውስጥ ሊፈጥር የሚችለው ነገር መኖር መቻል አለበት። ይሄ ማለት ምን ማለት ነው? የተማረ ማሰብ ማሰላሰል የሚችልና ስለ ሀገሩ እዚህ ውስጥ ያለውን ያንዳንዱን ዕውቀት በአምሮ ውስጥ አድርጎ ውጤት ማምጣት የሚችል ትውልድ ሊፈጥር የሚቻልበት አይነት ቦታ መሆኑ ትልቅ የተሻለና ጥሩም ጭምር ነው።
ያነበበ የተረዳ ያወቀ ሀገርን የሚጠቅም ትውልድን የሚበጅ መሆኑ አያጠራጥሩ። እኛም ታዲያ በመዲናችን አዲስ አበባ ያሉ ቤተ መጽሐፍቶች እድገትና ለውጥ ምን ይመስላል የሚለውን በዚህ መልኩ አስቃኘናችሁ። አብርሆትም የብዙዎች መዳረሻ መሆኑን አብራችሁን ተመለከታችሁ። የዛሬን በዚያ በቃን። መልካም ጊዜ።